እባላለሁ። የኢልማሌ ሰወርዳ ግብርና ባለሙያ ነኝ። አሁን የምንገኘው በደብረማዊ በሌ ልዩ ስሙ ዋይቤ ተብሎ በሚጠራው ጎጥ የነሽንኩርት አተካከልን በተመለከተ በርካታ ችግሮች አሉ። ከችግሮቹ መካከል አንደኛው የቦዩን ስፋት አለመጠበቅ፣ የቦዩን መደብ ያለመጠበቅ፣ እንዲሁም ዘሩን የማሙላት። ሁለተኛ ማዳበሪያ አጨማመር ላይ በርካታ ያርሶ አደሮች ችግሮች አሉ። እነዚህን ችግሮች ለመፍታት ዛሬ አቶ ጥለ የሞላም የባለቤቱ ጋር ሆኖ ስለ ነሽንኩርት አተካከል ልምዳቸውን ያካፍሉናል። ከመጀመሪያው እስከ መጨረሻው ድረስ ተከታተሉ። ሰላም ነው። ደህና ናችሁ? እግዚአብሔር ይመስገን። ጥሩ ነው። ደህና በጠዋት ስራ ጀምራችኋል። ባለፈው የነሽንኩርት በመስመር አተካከል ልምዳችሁን ከባለቤት ጋር ታካፍለኝ ቀጠሮ ይዘን ነበር። እኔም በቀጠሮ ተገኝቻለሁ። ልምዳችሁን ለማካፈል ፈቃደኞች ናችሁ? አዎ። ባለፈው የነሽንኩርት አተካከል በመስመር ለማሳጀት ጠይቀህ ነበር። ግን በዛሬ በቀጠሯችን መሰረት ከባለቤቴ ጋራ ሰራተኞችን ይዤ በጠዋቱ መጥቼ ለማሳጀት ፈቃደኛ ነኝ። የነሽንኩርት በመስመር ለመትከል ምን ምን ቅድመ ዝግጅቶች ያስፈልጋሉ? መሬት እንገዛለን፣ እንመርጣለን። ከዛም አልፎ ደግሞ ዘር እንመርጣለን። ምን አይነት ዘር እንደሚሆን ሽንጣም፣ ወፍራም፣ ቀጭን የሚለውን ይመረጣል። ከዛን ያለ የውሃ ሞተር ይዘጋጃል፣ ማዳበሪያ፣ የተለያዩ ቁሳቁሶች፣ ሰራተኛ። እነዚህ ቅድመ ዝግጅቶች ናቸው። የነሽንኩርት በመስመር ለመትከል የሚያስፈልጉ ግብዓቶች ስላሉ ምን ምን ግብዓቶች ተዘጋጅተዋል? የነሽንኩርት በመስመር ለመትከል የሚያስፈልጉ ቁሳቁሶች በመጀመሪያ የመሬቱ ይሰላል። ከዛ የውሃ ሞተር ይሰላል። ከዛ ሰራተኛ ኃይል ይዘጋጃል። የመትከያ የሰራተኞች የመትከያ እቃ ቁሳቁሶች እንትን እቃዎች ይዘጋጃሉ። ነሽንኩርት ይዘጋጃል። ከዛ በሬዎችም የሽና ማውጫ በሬም ያስፈልጋል። ማዳበሪያ ዳብም ዩሪያም ያስፈልጋል። እነዚህ የሚያስፈልጉ ቁሳቁሶች ናቸው። ለአንድ ሄክታር የሚያስፈልገው የዘር መጠን 12 ኩንታል ነው። ለኒዋ ግን በቃዳ ስለሆነች ያዘጋጀውላት 6 ኩንታል ዘር ነው። ይኸው ከባለቤቴ ጋራ ለዘሩ ጋር ያሉ ባድ ነገሮችን እያጸዳነ ለተከላ እያዘጋጀነ ነው። የማዳበሪያ አጠቃቀም በተመለከተ ለሄክታር 2 ኩንታል ነው። ለኔቱ ግን ሄክታር ግማሽ ስለሆነች 1 ኩንታል ዳብ ነው የምንጠቀመው። ግን እንዳስፈላጊነቱ ከዛ በላይ እኛ እንደምንጠቀመው ከሳይንሱ በላይ መጥቀም ይቻላል። በተጨማሪ የሚያስፈልገው የሰው ኃይል ነው። ይኸው የሰው ኃይል 53 ሰራተኛ ተልፈው እየሰሩ ነው ያሉ። አቶ ጥለዬ ከባለቤት ከአለም ዘርፍ ጋር ስራው እንዴት ነው እየተረዳዳችሁት ያላችሁት? ከባለቤቴ ጋር ያው በመስመር ነሽንኩርት አተካከል ነው። ያው በሀሳብ አግዘዋለሁ። ሽንኩርት ዘር አቅራቦት አቀርብለታለሁ፣ አዘራለሁ፣ አስፈለፍላለሁ። ከዛ መሬቱን ያው ተግባብተን ተመሳስለን ይተከል አይተከል የሚለውን እንወያያለን፣ እንተክላለን። በቃ ጥሩ ነው። ሽንኩርት የሚያለማ ሰው ያው ልፋት አለው፣ ግን አዋጭ ነው፣ ቆንጆ ነው። ያው ከባለቤቴ ጋር ሽንኩርት በመስመር ለመትከል ያለው የሚያስፈልገው ነገር መጀመሪያ እሷ ዘሩን ታስፈለፍላለኛለች። እኔ መሬቱን ያለውን ዝግጅት አዘጋጃለሁ። መለስለሱን ሽናውን አስወጣለሁ። ውሃ እንዲጠጣ አደርጋለሁ። ያለውን ነገር እሷ እስከዚህ እየመጣች ያው አብረን እየተከልነ ሰራተኞች ጋር ሆነ ያው ውጤታማ ነን። ሽንኩርት በጣም አትራፊ ነው። ያው እኛ ከመጀመሪያ ጀምረን እስካሁን ድረስ ያለውን ያው ካጠቃቀማችን መሬት ላይ የተቀመጠ ብር እያተረፈ እናንትን እያለ ነው ሄደው
በዚህ መንገድ እንረዳዳለን። ያለፈው አመትም የሁለተኛው አመት ላይ እንደዚህው ተክለናል። የተኛው አመት ሽንኩርት እንደዚህው በመስመር ተክለን ያው ግብየውም ደና ነበር። ደና ምርት አወጣን። ደና ተጠቅመን ያው በቃ ላንድ ቤትም በቅተናል። ለዛና አመት ጨማሪ አንድ ቤት ገዝተናል። አሁንም ያለፈው አመት 400 ኩንታል እንደዚህው አመረተና ያው ግብየው አልገጠመንም። የተሻለ ምርት ሳወጣን ነበር። ግብየው በእንትን ባይልም ግን ውጤታማ ነው። ያው ትርፈ በደንብ ያተርፋል። ቅርመ ዝግጅታችሁን በተመለከተ ገለጻ አርገልኛል። ነግራችሁኛ ከባለቤት ጋርም እንዴት መረዳዳት እንደምትችሉና እንዴት እየተረዳዳችሁ እንዳላችሁ አሳይታችሁናል። በጣም ጥሩ ነው። ወደፊትም በዚህ መንገድ ነው መቀጠል ያለበት። የተሳሰባችሁ ራሱ ስራ መስራት መቻላችሁ እጅግ በጣም ጥሩ ስለሆነ እስቲ ደግሞ አሁን ጥለይ አተካከሉን በተመለከተ እስቲ በተግባር አሳዩኝ። ለመትከል ማስረ የለ ቀጥታ ወስጀ ሰራተኞች ይወዛ እየተከሉ ነው ወስጀ ላሳያችሁ እንዴ። እንደዚህ ነው እየሰራን ያለ ነው። እንግዲህ ስራው ይሄንን ይመስላል። ያው እነዚህ መታያቸው ሰራተኞች እኛ ሳጅተናቸው አተካከሉን። ያው ወደ 53 ሰራተኞች ናቸው እየተከሉ ነው የሚገኙት። ያሳየናቸውን ያተካከለ ስልት ለእናንተም እኔም አሳያችኋለሁ። ከዚህ እስከዚህ ድረስ የመደቡ ከፍታ 20 ሴንቲሜትር ነው። ከዚህ እስከዚህ ድረስ የመደቡ ስፋት 20 ነው። ከዚህ የቦዩ ስፋት ከዚህ እስከዚህ ድረስ የቦዩ ስፋት 40 ሴንቲ ነው። ሽንኩርቷን ምን ተክላ ከ3 እስከ 5 ሴንቲ ጥልቀት ባለው ሽንኩርቱ ዝናብም ሆነ ጎርፍ እንዳይፈነግል እንዳይኳልል። ሽንኩርቶቹ ሁለቶች ስፋት ከ5 እስከ 7 ሴንቲሜትር ነው። በዚህ መንገድ ምን እናስቀምጥ ወይም አንድ ጣት እናስቀምጥ በአንድ ጣት ግምት ማለት ነው። መጀመሪያ ማዳበሪያ እናደርጋለን። ይኸው ተጨማሪ ግን መጀመሪያ ሽንኩርቱን ተክለን በላይ ማዳበሪያውንም ደግሞ ማድረግ እንችላለን። ሁለቱም መንገድ ያስሄዳል። የማዳበሪያ አጠጣል ያው እኔ ነኝ ማሳየው። ያው እንደዚህ ነው። ቅድሚያ ማዳበሪያ ይደረጋል። ይችኛዋ መብቀያዋ ናት። ይችኛዋ ቂጧ ናት። እንድች አድርገን ቀላችን ይኸው እንቀጥላለን። ጥልቀቱም ይኸው ከሶስት እስከ አምስት ሴንቲ ጥልቀቱ፣ ርቀቱ ከአምስት እስከ ሰባት ሴንቲ በጣት ወይም አንድ ጣት እንደዚህ አድርገህ ይኸው በዚህ መልክ ነው እንደዚህ እየተከልን ምን እንትን ምንል አጥንቶን በዚህ መልክ ነው ያዩ። አተካከሉ ይህን ይመስላል። ጥለይ እንግዲህ ከባለቤት ጋር አጠቃላይ አተካከሉን በተመለከተ የቦዩን ስፋት በተመለከተ ከዘርዘር ምን ያህል ርቀት መሆን እንዳለበትና ዘሩ ደግሞ ሲተከል ምን ያህል ጥልቀት መቀመጥ እንዳለበት አሳይተኛል። እንግዲህ የሰራተኛ ያያዛችሁም አሰለጣጠናችሁም በጣም እጅግ በጣም ጥሩ ነው። እውነት በጣም ብዙ አርሶ አደሮች አይቻለሁ። በጣም የተሻለ አርሶ አደሮች እንደሆናችሁ ነው የተገነዘብኩት። በዚህ መንገድ ሌላውን መሬታችሁን በሙሉ ተክላችሁ መጨረስ አለባችሁ። በርቱ። አንተ እንዳላችሁኝ የቦይ ስፋታችን መሆን ያለበት ውሃ የምታርፍበት 20 ሴንቲሜትር ነው። ወደ ከቦይ ወደ ቀኝ ስንሄድ 10 ሴንቲሜትር ገባ እንላለን። ከቦይ ወደ ግራ ደግሞ 10 ሴንቲሜትር፣ በድምሩ 40 ሴንቲሜትር ስፋት ይኖራል ማለት ነው። የቦያችን የመደቡ ስፋት ደግሞ 20 ሴንቲሜትር ነው። ከፍታውም 20 ሴንቲሜትር ነው። ከፍ የሚልበት ምክንያትም የሞተር ውሃ በጋ ስለሆነ የሞተር ውሃ በሚመጣበት ሰዓት እየቆራረጠ ሰብላችን እንዳያበላሸው እና ውሃው በጥንቃቄ እንዲፈስ የውሃውን አጠቃቀም በተሻለ መንገድ ለመጠቀም እንዲመች ተብሎ ታስቦ የሚሰራ ስለሆነ የመደቡ ስፋት እና ከፍታው 20 ሴንቲሜትር መሆን አለበት። ሽንኩርቱም በሚተከልበት ሰዓት ከ3 እስከ 5 ሴንቲሜትር ጥልቀት እንዳይኳልል ወይም ደግሞ ውሃ ሲመታው እንዳይፈነገል
እና ከጥቅሞች እንዳይሆን ዘሩ ከ3 እስከ 5 ሴንቲሜትር ጥልቀት ነው የሚተከለው። ርቀቶቹ እንግዲህ አንድ ጣት ወይም ደግሞ ከ5 እስከ 7 መራራቅ አለበት። በጣም የሚቀራረብ ከሆነ ይሞላና ይቀጭጫል። በሚቀጭጭበት ሰዓትም ፍሬውም በዚያው ልክ የሚቀጭጭበትና በገበያ ዘንድ ተፈላጊነት ተወዳዳሪነት እንዳይኖረው የሚሆንበት ሁኔታ ስለሚፈጠር ከፈት ማለት መቻል አለበት። በዚህ በመታየው መልክ የ53 ሰራተኛ ይሄን ሁለት ቀዳ መሬት ተክሎ ለመጨረስ ዛሬ ያው እየታገልን ነው ያለን። ያው ስራውም አይተዋል ገብቷል። እንዴው እንዴት ነው በቃ ስታየው ላይ በጣም አመሰግናለሁ። እጅግ በጣም ጥሩ ስራ ነው ያያዛችሁ። በዚህ መንገድ ማጠናቀቅ መቻል አለባችሁ። እሺ እንግዲህ ጥላይና ያለም ዘርፍ ዛሬ ስለ ነሽንኩርት በመስመር አተካከል ልምዳችሁን አካፍላችሁናል። እጅግ በጣም ጥሩ ነው። ብዙ ትምህርት ነው ያገኘሁበት። እውነት ለመናገር ወደፊትም ከዚህ በላይ መበርታት መቻል አለባችሁ። በርቱ። እሺ በጣም እኛም እናመሰግናለን መጣችሁ በመጠየቃችሁና ስራችን እንደዚህ በመያታችሁ እኛም በጣም እናመሰግናለን። ቻው እየመጣችሁ ጠይቁን። እናመሰግናለን። እሺ ተመልካቾቻችን ከአቶ ጥላዬ ሞላ እና ከባለቤቱ ከወይዘሮ ያለም ዘርፍ ጋር የነበረን ቆይታ ይህን ይመስል ነበር። የነሽንኩርት በመስመር በሚተከልበት ወቅት መከተል ያለብን የተግባር ነጥቦች፣ አንደኛ የተግባር ነጥብ ምቹ የሆነ የመሬት መምረጥ፣ በተለይ ሸክላማ አፈር መሬት ቢሆን ለነሽንኩርት ተስማሚ ይሆናል። ሁለተኛው መሬቱን ከ3 እስከ 4 ጊዜ ማረስ። ሶስተኛ ቦይ ማውጣት፣ በተለይ ቦይም በምናወጣበት ሰዓት 40 ሴንቲሜትር ስፋቱን መጠበቅ መቻል አለበት። በምንቀድበትም ሰዓት ውሃ በማያሰኛ መንገድ ውሃ ቀስ ብሎ አፈርና ማዳበሪያውን ዘሩ ተክሉንም በማይረብሽ መንገድ እንዲወርድ ተደርጎ ቦዩ መውጣት መቻል አለበት። ሶስተኛ ግብዓት ማዘጋጀት ነው። በተለይ በዘር ሰዓት ለአንድ ሄክታር መሬት የሚያስፈልገው 2 ኩንታል ኤንፒኤስ ቦረን ነው። የአቶ ጥላዬ ሞላ መሬት ደግሞ 2 ቃዳው 0.5 ሄክታር ስለሆነ 1 ኩንታል በዘር ሰዓት እንጠቀማለን ማለት ነው። ስለዚህ መጀመሪያ ዘሩ ከቦዩ መጨረሻ ላይ ማዳበሪያው ይቀመጣል። ከዚያ በየ ከ5 እስከ 7 ሴንቲሜትር ርቀት ሽንኩርቶቹ እየተቀመጡ ይሄዳሉ። ሽንኩርቶቹ ሲቀመጡ እንዳይኳልሉና በውሃ እንዳይነቀሉ ወይም እንዳይፈነገል ከ3 እስከ 5 ሴንቲሜትር ጥልቀት ጠለቅ ብለው መተከል መቻል አለባቸው። እዚህ በተጨማሪ ዋናው ቁም ነገር ነሽንኩርት በመስመር ከመትከላችን በፊት ዘር መመረጥ መቻል አለበት። በተለይ ፍሬው ሙሉ የሆነ ሽንጣም የሆነ ከበሽታና ከተባይ ነጻ የሆነ ዘር መምረጥና ማዘጋጀት መቻል አለብን። ሁለተኛው ቦዩ በሚወጣበት ሰዓት የቦዩ መደብ ከፍታ ወይም የመደቡ ከፍታ 20 ሴንቲሜትር ስፋቱም 20 ሴንቲሜትር መሆን መቻል አለበት። ውሃ ከላይ ወደታች ኃይል ፈጥሮ በሚመጣበት ሰዓት ተክሉን ሊረብሸው ስለሚችል የቦዩ ተፈጥሮ ከፍታው 20 ሴንቲሜትር ከፍ ብሎ መደቡ መዘጋጀት መቻል አለበት። በመጨረሻ የበለጠ መረጃ ለማግኘት በአካባቢው ያሉ የግብርና ባለሙያዎችንና ነጻ የስልክ መስመር 88 ደውለው መረጃ ማግኘት ይችላሉ። ስላዳመጣችሁኝ ከልብ አመሰግናለሁ። I'm not afraid.